ልጆቻችን ወደ ስህተት ሲሄዱ እያየን አንመራም። አሜን። ግን ኢንቴንሽናል ፓረንቲንግ ስታይል ውስጥ ስንገባ ፐርፐስፉል የሆነ ኢንቴንሽናሊ ብርድ ሊመጣ ነው ከብርዱ ማስመለጥ አለብን በሚል መንገድ ፐርፐስሊ ሆነን በአንድነት ስናሳድግ ዝም ብሎ በቃ በግምት ሳይሆን ኮንሽስሊ በታርጌት ስናሳድግ ቻሌንጂንግ ነው። አንደኛው ቻሌንጂንግ የሚሆነው መሰላችሁ ልጆቻችን ስህተት ሊሰሩ መራመድ ሲጀምሩ you have to shut your mouth። ስለዚህ ምሳሌ ልንገራችሁ። ለኔ መቼም በጣም ከባድ ለእናቶች ይሄ ነገር በጣም ከባድ ነው። ባለቤቴ ደግሞ በነገርማችሁ ቁጭ ብሎ ነው የሚያየው። let him go, I already told him that it is dangerous። እኔ መቼም እንዴ አልችልም። እኔ እናት ነኝ ይለዋለሁ። it's okay እናትና አባት ነን። it's a control environment. he's not going to die, he's not going to bleed, so let him go። ስለዚህ ምሳሌ ልስጣችሁ። እንዲህ ስል ይሄድና ይሙት እያልኩ አይደለም። በስፒድ 90 ማይልስ ፐር አወር ይንዳ እያልኩ አይደለም። ስለዚህ ምሳሌ እሰጣችኋለሁ። ምሳሌ ጥሩ ነው። አንዳንድ ጊዜ ትምህርታችን እንዳይዘበራርቅ ወይም ሰዎች በተለያየ መንገድ እንዳይረዱት ያደርጋል፣ ሰብሰብ ያደርገዋል ትምህርቱን። አሜን። ስለዚህ ምሳሌ ቆንጆ ምሳሌ ልስጣችሁ። ልጆቻችን 13 ዓመታቸውን ሲያከብሩ እንደ ጂዎች የሚያደርጉት ባህል እኔ በሶሳይቲ መሀል በህዝባችን መሀል በኢትዮጵያዊና በኤርትራውያን መሀል አዳፕት ላደርገው እየጣርኩ ያለው መቼም እርዳታ ከሌለም ነገር ማድረግ አይቻልም። ግን እግዚአብሔር በረዳይ መጠን ምጽረው ባህል አለ ለኛ መሀከል ለመስራት። ያ ባህል ምንድነው? 13 ዓመት በተለይ ለወንድ ልጅ በጣም አደገኛ እድሜ ነው። ቴስታስትሮን ጭንቅላቱ ላይ ገብቶ ህይወቱን ድብልቅልቅ የሚያደርገው እድሜ ነው። ስለዚህ ለዛን ጊዜ ተምሮ ስለ ብዙ ነገር ስለ ሴክሹዋል ተፈጥሮ የሚማርበት ለምን ሴትን ማየት እንደሚፈልግ የሚማርበት በህይወት ውስጥ ያለ ይሄ የሴክሹዋል ሆርሞንስ በህይወት ውስጥ ሲያልፍ እንዴት አድርጎ ማኑቨር እንደሚያደርገው ማኒፕሌት እንደሚያደርገው አስተያየቱን አመለካከቱን እንዴት ማኒፕሌት ሊያደርገው እንደሚችል ተምሮ ከዛ ልክ በርዝዴውን ሲያከብር የሚመረቅበት ቀን። ስለዚህ እግዚአብሔር ረድቶን ሶስታችን ልጆች በዚህ ተምረዋል አልፈዋል። ያ ማለት ዲግሪ አግኝተው ዶክተሮች ናቸው፣ ሁሉን ነገር አልፈዋል ማለት ነው። ሁሉን ጨርሰውታል፣ በጣጥሰውታል። እንደማንም ሰው በፈተና የሚያልፉ ነው፣ ምስኪኖች ናቸው። እኛ በገባን በተረዳን በደረስንበት መንገድ ግን እንደሱ እናስተምራቸውና ብቻ አጠር ባለ መንገድ እዛ ጋር ሲደርሱ 13 ዓመታቸው ጋር ሲደርሱ ባንክ አካውንት ይከፈትላቸዋል። ስለዚህ ለበርዝዴያቸውን እኛ ባለቤቴና እኔ በርዝዴ አናከብርም። እኔ በተለይ ፐርሰናሊ በግሌ አልወድም በርዝዴ ማክበር። በተለይ በጣም አንዳንድ ጊዜ በርዝዴ ይከበርና አበሻ ወጡ ወንዱ ምግቡ ምናምን ቻቻቻ ይላል። ልጆቹ እኮ የሉም፣ በርዝዴው በቃ ለአደልት ብቻ። እኔ እንደሱ ብዙ አይስማማኝም በግሌ። ስለዚህ እንደሱ በርዝዴ ኖሮን አያውቅም እኛ ቤት። የምናከብረው 13 ግን it's a big deal, it's a big party። ምክንያቱም ለአንድ ለ6 ወር ተምረዋል። ስለዚህ እነሱም ያውቁታል፣ they look forward to it። ለዛን ጊዜ ፓስተር እጠራለሁኝ፣ ፓስተር ይጸልይለታል። በህዝብ መሃል ጥያቄዎችን ጠይቀዋለን፣ ከ10 በላይ የሆኑ ጥያቄዎች። ለምሳሌ ሆሞሴክሹዋሊቲ ትምህርት አስተምረናል በህዝብ ፊት? አዎ አስተምራችሁኛል። ከትዳር በፊት ሴክስ ማለት ዴንጀረስ እንደሆነ አስተምረናል? አዎ አስተምራችሁኛል። ምክንያቱም ካለፈው በኋላ አንድ ቦታ ሲደርስ እናትና አባቱ እኮ አላስተማሩትም ማንም አይለንም። እሱም መድረክ ላይ ቆሞ እንደኔ እናት አባቴ አላስተማሩኝ ማለት አይችል። ስለዚህ እንደሱ ተምሮ ሲጨርስ ባንክ አካውንት ይከፈትለታል፣ ገንዘብ ይሰጠዋል። ለዛን ጊዜ የሚጠራ በጣም መንቀርባቸውን ወዳጆቻችሁን በሙሉ አደራችሁን ስጦታ ስትይዙ ከገንዘብ ሌላ አንቀበልም። ምክንያቱም አላማ ያለው ፐርፐዝ ያለው በርዝዴ ነው። ስለዚህ በጣም ብዙዎች ደግሞ ይሄንን ነገር በሶሳይታችን በጣም እንዲያድግ የሚፈልጉ ይመጣሉ፣ ገንዘብ ይዘው ይመጣሉ ለሱ እና ያንን ገንዘብ ባንክ አካውንት ውስጥ እንከትለታለን። በስሙ ማለት ስሙ ከፓረንቱ ስር ሆኖ ባንክ አካውንት መከፈት ይችላል። አሜሪካን ሀገር አምሹል ዝም ይችላል። ስለዚህ ይከፈትለታል፣ ካርድ ይዛል። ከዛ በኋላ የኛ ኃላፊነት ገንዘቡን አወጣጡን ማየት።
ከዛ ገንዘብ ያዘ። ልክ 14 ዓመት ሲሞላው አንድ ቀን መጣና ባባ I want to buy a laptop አለ። ኦኬ ስንት ማውጣት አስበሃል አለው። አይ እናንተ ብትገዙልኝ አለ። ልጆች ብልጦች ናቸው፣ ገንዘብ አያወጡም። ከዛ ስንት ብር ነው አለው። 2600 ነው 2600 አያስፈልግም። አንተ ስራ ገብተህ የራስን ገንዘብ ስትይዝ 2600 መግዛት ትችላለህ። ያለ ቤት ውስጥ ያሉ ላፕታፖች ይበቃዋል። ኖ እኔ የነሱ ልጅ ታውቃላችሁ ሲያሳምኗችሁ ፋስት አይደለም እንዲህ አይደለም ይሄን አይሰራልኝ ምናምን ነው። ከዛ ጊዜውን መግደል ጀመረ። ኢንተርኔት ላይ ፍለጋ፣ ኢቤይ ሳይን አፕ አደረገ ፍለጋ። ከዛ አቤት ጉግል ትናንት ብያቸዋል አይደል? ጉግል የምንፈልገውን ነገር የምናገኝበት ቦታ ሲሆን መጽሐፍ ቅዱስ ደግሞ የሚያስፈልገንን ነገር የምናገኝበት ቦታ። ልዩነቱን አያችሁ? አይገርም? ሰማይና ምድር እኮ ናቸው። ሲፈልግ ስንት አገኘ መሰላችሁ? ያንኑ ላፕታፕ $221 አስቡት። ይሄ $2600 ሲሆን ይሄኛው 220። አባቱ ደግሞ በዚህ ኤሪያ በጣም የተካነ ነው። ቁጭ አደረገውና አንድ ነገር እንድታስብ እፈልጋለሁ አልኩት። ማን ነው in their right mind 2600 የሆነ ላፕታፕ 220 የሚሸጠው አለ። you see you Abasha people always think negative. No, I'm not thinking negative. Don't buy. ይሄ ላፕታፕ እስካም ነው። ሪቪው ላሳየህ አለና የከስተመር ሪቪው ደግሞ ደስ አይላችሁም? ከስተመር ሪቪው ሲከፍት አንደኛው ሰውዬ ይሄንን ኦርደር እንዳታረጉ ኦርደር አድርጌ አንዴ የቻይና መንግስት ያዘው ከስተም ያዘው ሲሉኝ ገንዘብ ከፍዬ እሱም አልደረሰም እኔም ወደ 200 ብር 300 ብር አጣው ብሎ ጽፏል ሪቪው። እሱ የራሱ ኤክስፒሪየንስ ነው አለ። ከዛ ባለቤቴ ምን አረገ መሰለች? ምን ያረገ ይመስላችኋል? let him go። እኔ ደግሞ $220 yes። ከዛ ባለቤቴ ተረጋግቶ ላፕታፑን እንዲያየ you're most welcome go ahead አለ። ኦኬ አለና ኦርደር አረገ። 200 ብር 220 ብሩ ብላ ባንዴ ሄደች። በስንት ቀን ይደርሳል አሉት? በ7 ቀን። ዋይ ልጄ በሰባተኛው ቀን እየበረረ ፖስታ ቤት ቼክ ያደርጋል። በ3 ሳምንቱ ከስተም ተይዞብናልና 110 ብር ጨምር መጣና አባባ 110 ብር ጨምር ስላሉኝ ልጨምር ነው አለ። ሪቪውን ግን ታስታውሳለህ አለ። yeah that's his experience. okay go ahead $110 ላፕታፑ መጣ ወይ? My son is 17 now. He never done that again. Has never done that again. አይደለም ማድረግ እህቱ ገና ኦርደር ላደርግ ነው። let me check the website. let me check the review. It's painful. አንዳንድ ጊዜ ዋጋ ያስከፍለናል። ገንዘብ ቀላል ነው ወገኖቼ። አሁን ደስ የሚል ምሳሌ ነው ይሄኛው። አንዳንዱ ጋር በጣም ከባድ ነው። ነግረናቸው አስተምረናቸው አስነብበናቸው ሊመርጡ ይችላሉ። ታውቃላችሁ እግዚአብሔርም እንደዚህ አይነት አባት እንደሆነ እምቢ ስንል ሂድ ልጄ ይልሃል። ሂድ ገንዘቤን አምጣ እኔ እንደምወርስ አውቃለሁ ስለዚህ ገንዘቤን አምጣና ልሂድ አለው አንድ ጊዜ። አንዱ ልጁ ግን እኔ ካንተ ጋር ነው መቀረው አለ። ያደግ አባት ልጁ ገንዘቡን ይዞ ወጥቶ ባክኖ እንደሚቀር የሚያውቅ አባት ገንዘቡን ድርሻውን ሰጠው። ሂድ ልጄ። ታሪኩን ስለምታውቁት አልደግመም፣ መጽሐፍ ቅዱስ ላይ ያለ። ሲመለስ ግን አባቱን የሚያፈቅር እንደዛ ልጅ አልነበረ። ለምን? ቀመሳታ። ስንቶቻችሁ እንደሱ ቀምሳችኋል? በጣም ጀት ጴንጤዎች ስለሆናችሁ እንደሱ አቀምሱ። እኔ ብዙ ቀምሻለሁ። እስቲ የቀመሳችሁ እጃችሁን አሳዩኝ። ሁላችሁም አውጧት እንጂ